አሜን። ስለዚህ ይሄን ለማድረግ እግዚአብሔር አምላክ በማከላችን ያስቀመጠው ነው። እግዚአብሔር ሰው ፓስተር ቶሎሳን ጋብዟል ወደዚህ እሱ ይጸልይልናል። በዚሁም እግረ መንገዱን ጉባኤውን ይባርካል። የእግዚአብሔርን ሰው ሁላችንን ከመከመጫዎቻችን ተነስተን እንኳን ደህና መጣን እንለዋለን። ባርካችሁ አሜን። ለምከረማችሁ እግዚአብሔር ይመስገን። አሜን አሜን። ቁጭ በሉ እስኪ ትንሽ። አንድ ህፃን ልጅ ሳንቲም ዋጠች እና ሳንቲም ስትውጥ እናትዬ በቃ ደንግጣ አራባካችሁ አራባክን ለባሏን አራባክን ዶክተር እንጥራ ሐኪም እንጥራ ምናምን ስትል ለምን ምን ሐኪም እንጠራለን አለ። ይህንን ከውስጡ ያዛንት ቡን የሚያወጣ እንትን ሐኪም ያስመጣ ፓስተራችንን እንጥራ እሱ ከእያንዳንዱ ሳንቲም እንደሚያወጣ ያውቃል። አዎ መስጠት ለኛ ይሄ አዲስ እንትን ነው። ገና ጀነሬሽኑ ገና እንደሚገባ ምክንያቱም እኔ ወላጆቼ ሲሰጡ ስላላየው እስኪሰጥ ድረስ ያን እስክለም ድረስ ብዙ ዘመን ወሰደብኝ። እግዚአብሔርን የማስተማር ነበረበት። በኋላ ግን ሳየው የኢትዮጵያ ዋይታ፣ የኢትዮጵያ ድህነት፣ ይሄ የኢኮኖሚ ሰቆቃ፣ ከዛ የምንወጣው በአንድ መንገድ ብቻ ነው። አዎ እንጸልያለን፣ ጸሎት ጥሩ ነው። ነገር ግን ጸሎት ብቻ ይበቃል? ዊ ሃቭ ቱ አክት፣ ዊ ሃቭ ቱ ለርን ቱ ጊቭ። መዝራት መማር አለብን። እና የሚዘሩ ሰዎች ስላሉ የእግዚአብሔር ስራ ይሰራል። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። ስለዚህ ባለፈው አንድ ከአስራ ሁለት ከአምስት እንደዚህ እንደዛ 2002 ስንት ሆኖናል ማለት ነው አሁን? 16 አንድ ስለ ኢኮኖሚ ጌታ ወይ ብዬ በሚጸልይበት ጊዜ ስለ ኢትዮጵያ ጌታን ነገር አደረግ በልቤ ላይ ያስቀመጠ ምንድን ነው እሱ? የኢትዮጵያ ሕዝብ በብዙ ነገር በደል አለው፣ ነገር ግን የኢኮኖሚ በደል አለበት። ሰምታችኋል? ከአባት ወደ ልጅ የተላለፈ ሀብት ተላልፎ ልጁ ተባርኮበት ወደ ልዩ ለማሳለፍ የሚዘጋጅበት አንድ ቤት አንድ ስም ታውቃላችሁ? በኢትዮጵያ ውስጥ የለም፣ አንድ የለም። ለምንድን ነው ይሄ? ምክንያቱም እነዚህ ሰዎች ያጠራቀሙት እንኳ ቢያጠራቅሙም አስራት ያልተከፈለበት በኩራት ያልተከፈለበት ምንም ያልተሰጠበት ነገር ነው ያጠራቀሙት ለልጆቻቸው። ከዛ በኋላ እነሱ ሲሞቱ ልጆቹ ምን ያደርጋሉ? ጦርነት ውስጥ ነው የሚገቡ። እኔ አባ ወላጅ ሞቶ ያ ልጆች ተጣልተው ከዛ በኋላ ልጆቹ እንዴት ይደረጋ እየተጣሉ እያሉ የአንዱ ልጅ ሚስት እነዚህ ሰዎች ብዙ ገንዘብ አታገኝም እና አንድ ነገር አድርግ ብላ ወንድሙን ስታስገድል ይህንን ለማስታረቅ አወስ ኢንቮልቭድ ኢን ኢት። እግዚአብሔር ለበረከት እየሰጠ ለእኛ ግን መርገሙ ነው። ስለዚህ ይሄ መርገም መሰበር አለበት እና ስለዚህ በዛን ጊዜ ጌታ ሆይ ምንድን ነው ስለ ኢትዮጵያ ይሄ እንደዚህ አይነቱን የዘመናት የዘር ማንዘርን በሽታ መርገም እንዴት
ነው ማቆም የምንችልበት የምንችለው ብዬ በሚጸልይበት ጊዜ ጌታ መምሪያ ተሰጠኝ። አይ ዶንት ኖ ፓስተር አንድሪያስ ጋር መጥቼ ተናግሬ እንደሆነ ስለ ኢኮኖሚ ንሳ መጥቼ ተናግሬ ያለን ገና ንሳ አልገባችሁም ማለት እና ምንድን ነው እሱ አስራት በመጽሐፍ ቅዱስ ውስጥ እግዚአብሔር ካልኩሌት አድርጎ ምን ያህል መስጠት እንዳለብን የት መስጠት እንዳለብን የተናገረው ነገር በመባና በበኩራት ልዩ እንትል እንደተሰማን እግዚአብሔር በልባችን ላይ እንዳስቀመጠ ምን ያህል እንዳጨነ ነው የምንሰጠው። እስራኤላውያን በሚያጭዱበት ጊዜ እንደ እርሻቸው ያህል ነው የሚሰጡ። አስራት ግን ሶ ክሩሻል እና ስለዚህ ይህንን ነገር ጌታ ሆይ እንዴት አድርገን ንስሐ ገብተን ይህንን ነገር እናስተካክላለን ሲል ሲምፕል ካልኩሌሽን ሰጠኝ። ከእግዚአብሔር የሆነ ነገር ሁሉ በጣም ቀላል። ይህ በጣም የሚያስደንቀኝ ይሄ ነው እና ዘር ማንዘሪ እስከ ዛሬ ያገኘውን ገንዘብ እንደ $100 ቁጥረዋል። እስከ ዛሬ ቤተሰብ አንተ ሁላችሁ ያገኛችሁን እንደ $100 ቁጥረዋል። ያለፈውን ከ$100 ውስጥ 10 ሲሰጥ ስንት ነው የሚሰጠው? $10። ስለዚህ እያንዳንዱ ሰው እስከዛሬ የሰረቀው ምክንያቱም አስራትን የሰረቀ ሌባ ነው የሚለው መጽሐፍ ቅዱስ። ስለዚህ ሌቦች ዛሬ ይዘምራሉ፣ ይሰብካሉ፣ መድረክ አልተሰጠንም ብሎ ይጣላሉ፣ ብዙ ጉዳት እንትን ለማድረስ ያደርጋሉ። ሌባ ይላል እግዚአብሔር። እኔ አይደለም ያ ግርታ እና ስለዚህ ምንድን ነው እሱ ይህም መስተካከል አለበት በእግዚአብሔር ፊት አስተካክሉ ያለን ማስተካከል ስላለብን፣ አሁን ጠቅላላ ሁላችሁ በአስራት አንድ ቀን የተሳሳታችሁ አላችሁ ዩ ሃቭ ቱ ሪፔንት። እና ይሄ ሪፔንታንስ እንዴት ነው የሚሆነው? ካለፈው ይሄ ሌብነቱ ምናምኑ ሁሉ እግዚአብሔር ያስወግደው። ምክንያቱም ንስሐ በምንገባበት ጊዜ በአክሽን በጸሎት ብቻ አይደለም፣ ንስሐ አክሽን። እና ስለዚህ ምን ታደርጋላችሁ መሰላችሁ? ንስሐ ገብታችሁ አስር ስላለፈው ዶላር ታመጡና ለቤተ ክርስቲያን ለእግዚአብሔር ስራ ይውላል። ደግሞ ከዛ በኋላ ጌታን ላትሰርቁ ቃል ትገባለን። በእርግጥ ሪሰርች እንደሚያሳየው 20% የቤተ ክርስቲያን ውስጥ የሚሰጡ 20% ብቻ ናቸው ይላል። እኔ ቤተ ክርስቲያን ግን ከ50 በላይ ወደ 70%ቱ በታማኝነት ይሰጣል። እያንዳንዳቸው ኪስ ውስጥ አውልቃለሁ። የማይሰጥ ሰው ለምን ቤተክርስቲያን ይመጣል? ቀድሞውን ነገር ምክንያቱም የእግዚአብሔር እኮ እንትን ነው። ለእኔ እኮ አይደለም ይሄ እና ስለዚህ እያንዳንዳቸው ንስሐ ትገቡና ይሄ ፓስተሩ ስጡ ያለውን አይደለም፣ ኮሚቴው የተስማማበትን አይደለም። ይሄ እኔ ያመጣው ነው። ስለዚህ እኔ ያመጣው ይሄ አስሩ የንስሐ እንትን በሚመጣ ይሁን ይመጣል ማለት ነው። አሜን ብላላችሁ። አሜን ባትሩ ካታመጣላችሁ አንዳንዶቹ ስለ ገንዘብ መስጠት ሲነገር በቃ ኮልድ ሻወር እንደፈሰሰባቸው ሃሌሉያ ስሉ ቆይተው
ነው ይሄ መርከብ ነው ከዛ ይወጣል እንዲያብር ይወጣል እና ስለዚህ መስጠት እንዴት በረከት እንዴት በረከት የሚሰጡ ሰዎች ስላሉ ነው ስራችን የሚካሄድ እንዴ our average expense in a month is 50,000 እንዴ ይሄንን ከየት ነው የምናመጣው ህዝቡ ካልሰጠው ይስበረ ይሄንን ይችላል ወደ ፈረንጆቹ እንትን አውጥተን የምንደርገው ነገር የለም ነገር ግን እኛ ራሳችን በራሳችን ህዝብ ይሄንን እናደርጋለን አሜን እግዚአብሔር ያስችለናል አሜን አሜን በሉ አሜን አሜን በሉ አሜን አሜን ወደ ቤታችሁ እንኳን በመንገድ ላይ ስትሄዱ አሜን እያላችሁ ሂዱ አሜን ይሄ እዚህ ብቻ አይደለም በመንገድ ላይ እንኳን ስትሄዱ አሜን እያላችሁ ሂዱ this is so crucial for you for your children for your children's children you have to give ቶጣው ያለማኞቹ ነን አንድ ቀን እንግዲህ ወዲ እንዳው እኔ ለአሜሪካውያን የምንመልስ በዘመን ነው ብዬ ወስኛለሁ አንድ ከሶስት አመት በፊት አንድ ሴትዮ በጣም ባሏም በጣም ሀብታም ነው ሀብታም ፓስተር ነበረ እሱ ወደ ጌታ ሄደ እሷ መጣች እና ቤተ ክርስቲያናችን ለማገልገል መጣች እና ስትመጣ በራሷ ጀት ነው መጣች ያን ሰውቻችን ሰሙን አይስማ ለትረዳ ትችላለች ምናምን ምናምን እንደወከራት ምናምን አለ ከዛ በኋላ ሲማርኩኝና ነገሩ እንትን በሚሆንበት ጊዜ ስጦታ እንትን በሚሆንበት ጊዜ ዛሬ በታሪካችን አንድ ምዕራፍ እንጀምራለን ከዛሬ ጀምሮ 5 ሳንቲም ከፈረንጆች አንጠይቅም ከዛሬ ጀምሮ እኛ እያዋጣ ለእንትን እንሰጣችኋለን ገንዘብ ታመጣላችኋልኩኝ የሚመጣው ገንዘብ የሚሰጠው ስጦታ ሳይቆጠር ለዚች ሴትዮ ሰጠናል ምክንያቱም መመለስ ነው በላይ ያለን ከዛ በኋላ ተሰበሰበ ምን ያህል እንደተሰበሰበ ያላቅም ተሰጣ እንዴት ይወስዳሉ አለች ትወስጃለች በግድ ምክንያቱም ምን ይላል ከምትቀበል ይልቅ የሚሰጥ እና ስለዚህ ሁልጊዜ እኔ ከእነሱ እየተቀበልኩ ልኖር እነሱ በእኔ ምክንያት ልባረኩ ኖ እኛም እንሰጣለን እና እንደዛ ነው እና ህዝቡን አሜሪካን ህዝብ ወክለሽ ቆመሽ ተቀበል ያልኳል ከዛ በኋላ ሌላ አንፈረንጆች በሚመጡበት ጊዜ ቤተክርስቲያናችን እንትን አድርገን እንመልሳለን ብዙ ሚሊየን ቢሊየን የአሜሪካ ገንዘብ ኢትዮጵያ ውስጥ ገብተዋል የት እንደገደ እኔን አትጠይቁኝ ግን ገብተዋል ቄስ ፍራንሲስ አልገባ ገና እኛ ከመወለዳችን በፊት አልነበረም መጡ ትምህርት ቤት ሰሩ ሁሉ ነገር ሰሩ አውሮፕላን ጣቢያ ሰሩ በእነሱ ገንዘብ እኛ ግን በቃ ተቀባዎች ይቀበላል ክሬም ቻይ ስንዴ ዶላር ይፍን ነው እንግዲህ ወዲህ በናዝሬቱ በክርስቶስ ኢየሱስ ስም እናቆመዋል አሜን እና ሰቂ ትውልድ ነው እና መስጠት አለብን መማር አለብን ለራሳችን ምክንያቱም ዩር ኢኮኖሚ ደስቲኒ ኢዝ ዲተርሚንድ by what you give you have to give learn to give ለዛኑ ለሱንም እናረው እና ስለዚህ ይሄንን አንቨርሰሪያችሁን የምመለከ ስጦታ ኮሚቴው እንደተስማማ ተሰጣላችሁ ያ የንሳው ግን እሁድ ትንሽ ጊዜ ተሰጡኛላችሁ ንሳ አስገባችኋል አይናችሁን አይቼ ነው ማለት ወደዛ ወደዛ ብያለ ኖ እሱ ዘመን ቀረ ምክንያቱም ህዝባችን የሚፈወስበት ከሆነ ለምን ወደኋላ እንላለን ትክክል ነው አይደለ ትክክል ነው
እግዚአብሔርን እጅግ አድርገን እናመሰግናለን። ይሄም ደግሞ የቤቱ እንትን መከፈል አለበት። ይከፈል አለ አሁን መከፈል አለበት። እኛም እየከፈል ነው። እግዚአብሔር ከኔ መናሉ እንቅስቃሴ ተነስቶ በ4.2 ሚሊዮን የተጀመረው 5700 ብቻ ንቀረብ ጋር ፔይ እንትን ያጭቃል። ይሄ የእኛ ነው የእኛ ነው። በቀደም ለት ከትላንት ወዲያ እዚህ ከመምጣት በፊት ይሄ ቫኬሽን ባይብል ስኩል ነበርና በጣም ውስጥ እግዚአብሔርን አመሰግነ በጣም እግዚአብሔር ትልቅ ነው አልኩት። ወደ 400 ልጆች ተሰብስቦ ሰራተ እንትን አስተማሪዎች ከ100 በላይ የሚሆኑ አስተማሪዎች እነዚህ ህፃናት እንትን ሆኖ እዛ ሆኖ ጌታን ሲያመልኩ አይቼ እግዚአብሔርን እጅግ አመሰግናለሁ። እና ስለዚህ እንዳውም እናንተ ዊዝን ዘ ኔክስት 15 ይርስ ከዚህ ደብል የሆነውን ቦታ ውስጥ መግባት አለባት። ምክንያቱም እግዚአብሔር ነው፣ እግዚአብሔር ሰጪ ነው፣ እግዚአብሔር ራእይን የሚሰጥ እግዚአብሔር ነው። በራእዩ ላይ አክት ማድረግ የሚገባን ደግሞ እኛ ነን። ስለዚህ እያንዳንዳችሁ ለቤተሰባችሁ ለቤተ ክርስቲያን ብቻ ለቤተሰባችሁ ራእይ እንድኖራቸው ያስፈልጋል። ቤተሰቦች፣ ልጆች፣ የልጆች ልጆች መማር። አንድ ጊዜ ልጃችን እንትን ከልጅነቷ እኔ ያለፍኩበት መከራ ውስጥ እንዳታልፍ መስጠትን አስተማር። ልክ ይሄ ሳምንት ምንድን ነው የሚባለው ለልጆች የሚሰጥ ዝም ብሎ የኪስ ገንዘብ ይሰጣል። ምንድን አላዋንስ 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 ብለን ዝም ብለን አላ በራሳችን ላይ አንትን ሳ ነገር ግን ከዛ ውስጥ አስራት ይሰጣል። አላዋንስም ከሰጠን በኋላ አስራቱ እሷ ደግሞ ካልኩሌት አድርጋ ሄዳ ካልኩሌት አድርጋ እንድታመጣው እና አንድ ቦታ ላይ እንትን ገንዘብ አገኘች እና ምን ያህል ሰጠሽው? ከዛ ይህን ያህል ያወጣል። ምክንያቱም ካልኩሌሽን ውስጥ ከምገባ ከዛ በላይ ከሰጠው ምንም ችግር የለም ብዬ ነው ሰጠት አለች። አዎ እግዚአብሔር ልጆቻችንን ከካልኩሌሽን ያውጣው። እውነቴን ነው የምላችሁ፣ ዘመኑ ይመጣል። ምክንያቱም እነዚህ በአሜሪካ ወገኖች ዝም ብሎ አይደለ የበለጸሙት። አንድ ባለቤት የምትከታተለው እንትን አለ እንትን ያስተምራል ስለ ፋይናንሻል እንትንና ምን ያህል ያለች ሰውየው ክርስቲያን መሆኑ እግዚአብሔር ያው ክርስቲያን መሆን በጣም እንትን ነውና ምን ያህል ያለች ለመበልጸግ ከፈለጋችሁ ስጡ ይላል። ሰው ስጡ ለቸርች ስጡ አላለም፣ ስጡ። ገንዘብ መሰጠት አለበት። ገንዘብን እግዚአብሔር የሰጠን ለመስጠት ነው ብሏል። እና ስለዚህ ይህንን ለራሳችሁ ያዙት፣ ለህይወታችሁ ያዙት እና ይሄንን ተማሩ። ልጆቻችሁንም ደግሞ አስተምሯቸው። በተለይ ደግሞ በሚመጣ ይሁን ልጆች፣ እዚህ ያሉ ልጆች አንዳንድ ዶላር ወይም ሳንቲም እንኳ ሰጥታችሁ መጥቶ ብሰጡ፣ ፊት ለፊት መጥቶ ብሰጡ እና በዚያ ብባረሁ ምን ይመስላችኋል? ቸርስ 50 ሳንቲም አንድ ዶላር ይህን እንደሱ አድርጋችሁ ብታደርጉ ልጆች ይባረካሉ። እና ወይ ሀፍቶ ቲች ደግሞ ጌታ እግዚአብሔር ባርካችሁ፣ አይዟችሁ። ወደ ቤታችሁ አልመጣም፣ እዚህ ከመጣችሁ ግን አለካችሁ። ብሪክ ወደ ምስክን ይሳያል። ሃሌሉያ። ለዛሬ ማታ ለሚሰጠው እንጸልያለን። የት አሉ ዲያቆናት? እንትን ሃሌሉያ። እንዴት ነው? ወደፊት መታችሁ ነው የሚሰጡት? እዚህ ቤት ወደፊት መጥቶ ነው የሚሰጡት? እዚህ ቤት
ለምን እዚህ መድር ግን መጥቶ አይሰጡም? እኔም ፊታቸው ልበደንብ እንዳል እንደዛ ይሻል። ነው ጌታ ኢየሱስ ክርስቶስ ይባርካቸው። አምጡ እቃውን እዚህ ወደፊት። ኢየሱስ ክርስቶስ ጌታ ነው። አሜን። ጌታ ኢየሱስ ለዘላለም ዘላለም ጌታ ነው ወገኖች። አሜን። ድንቅ ነው እግዚአብሔር። ስራው ድንቅ ነው። ሀሳቡ ድንቅ ነው። ያ ጌታ ኢየሱስ ጌታ ነው። ቦርሳችሁን ትይዛላችሁ፣ ሁላችሁ ትቆማላችሁ። ቦርሳችሁን ትይዛላችሁ። ለምንድን ነው ይሄን ጌታ አስተማሪ? ሰው ከኢኮኖሚው ጋር የተያያዘ ነው። እግዚአብሔር በሕይወት ከባረከን በኋላ ቀጥሎ የሚባርከን በኢኮኖሚ ነው። በኢኮኖሚ ያልተባረከ ሰው ባሪያ ነው። የብዙዎች አእምሮ ማደግ የማይችሉት፣ ትምህርት ቤት መሄድ የማይችሉት፣ ተማሪዎች በሚገባ ለማደግ መድረስ ወደሚገባቸው የማይገቡት ምን መሰላቸው? ኢኮኖሚ። ሶስተኛ ዓለም ሀያላን መንግስታት የሚባሉ ሀያላን እየተባሉ በጡንቻቸው መሰላቸው፣ በገንዘባቸው። ስለዚህ ያለንን ለእግዚአብሔር እናስረክባለን። በቤታችን ያለውን በእጃችን ያለው ነገ ሰርተን የምናመጣው ጤናችንን ህይወታችንን ሁሉ ለስራው ጌታ ለእግዚአብሔር እንሰጣለን። እና እግዚአብሔርን እጅግ እናመሰግናለን። ሁላችሁ ቦርሳችሁን ያዙ። በጌታ ፊት ቅረቡና ሃሌሉያ። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ ሰማይና ምድርን የፈጠረ ኃያልና ድንቅ እግዚአብሔር፣ እንዳንተ ያለ ማንም የለም። ለዘሪ ዘሪ ለበላተኛ እንጀራን የምትሰጥ አንተ ነህ ጌታ እግዚአብሔር አምላካችን ሆይ፣ ይህንን ሁሉ ማድረግ የቻልክ አንተ ነህ። ከየት መጣህ? ስማችን ማን ነው? ህዝባችን ማን ነው? ቤተሰባችን ማን ነው? አንተ ግን አሰብከን፣ ረዳህ፣ ወደዚህ ብርሃን አመጣህ። እግዚአብሔር ሆይ ወደዚህ አገር ያመጣህ ልታስተምረን ነው። እግዚአብሔር ሆይ የመስጠትን ፕሪንሲፕል፣ የብልጽግናን ፕሪንሲፕል፣ የእድገትን ፕሪንሲፕል ልታስተምረን ነው። በጌታ በኢየሱስ ክርስቶስም አስተምረን እግዚአብሔር ሆይ፣ በማስተማር አሳድገን። በማስተማር ጌታ እግዚአብሔር ህይወታችንን ለውጥ፣ ታሪካችንን ለውጥ። ስለምታደርገውና ስላደረግከው ሁሉ እናመሰግናለን። እግዚአብሔር ሆይ ዛሬ ደግሞ በእጃችን ላይ ያለውን የምናመጣውን ስጦታችንን የአስተዋዮችና የጥበበኞች መስዋዕት አድርገን እንድትቀበል እንጠይቃለን። በጌታ በኢየሱስ ክርስቶስ ያውና ዘላለማዊ ስም አሜን። እግዚአብሔር ይባርካችሁ። ወደፊት መጣችሁ እዚህ ትሰጣላችሁ። Hallelujah,
የእስራኤል አምላክ እግዚአብሔር ከሰጣችሁት በላይ መስጠት ካሰባችሁት በላይ ከምታስቡት በላይ በዘላለማዊ ሙላቱ በዘላለማዊ በረከቱ ይባርካችሁ። ቤታችሁ የተባረከ፣ ኑሯችሁ የተባረከ፣ ጓዳችሁ የተባረከ ይሁን። በኢኮኖሚ ከሚመጣ ሰቆቃ፣ በኢኮኖሚ ከሚመጣ ችግር የእስራኤል አምላክ እግዚአብሔር ሕይወታችሁን፣ ታሪካችሁን፣ ልጆቻችሁን፣ የልጆች ልጆቻችሁን፣ ዘር ማንዘራችሁን ይጠብቅ። እግዚአብሔር ይባርካችሁ በጌታ በኢየሱስ ክርስቶስ አሜን። እግዚአብሔርን እጅግ አድርገን እናመሰግናለን። እንደምን ከረማችሁ? እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ ሁላችሁንም ቅድም ይሄ የገንዘቡ ጉዳይ ስለመጣ ሰላም አላልኳችሁ። አን ሰላም ላችኋል። ታረክን ያለ እግዚአብሔር ይመስገን፣ ጌታ ይመስገን። እንኳን ለአስራ አምስት ዓመት ጠብቆ አደረገ። አስራ አምስት ዓመት ቀርቶ አንድ ዓመት እንኳ ቀላል አይደለም። ብዙ እንትን አለ። እግዚአብሔር ሰዎች የሚያልፉበት እግዚአብሔር ስራ የሚሰራ ብዙ ውጣ ውረዳ ነው እና እግዚአብሔር ግን ጠብቆ ዓላማ ስላለው እዚህ ያበቃችሁ የእስራኤል አምላክ እግዚአብሔር እይባርካችሁ። ዛሬ ምሽት የምንመለከተው ርዕስ ዓለም ሳይፈጠር የሚል ነው። ምናልባት እኛ ኮንፈረንስ ስላለ ቤት ስለተገዛ ይመጣ ይመስላችኋል። አይመስላችሁ? ዓለም ሳይፈጠር የሆነ ነገር አለ። እኔና እናንተ ሳንኖር፣ አዳምና ሔዋን ሳይኖሩ እግዚአብሔር ያሰበውና የሰራው ነገር አለ እና እሱን እንመለከታለን። ዕብራውያን ምዕራፍ 11 ቁጥር 3 ሁላችሁ ብድግ ትላላችሁ። ዕብራውያን ምዕራፍ 11 ቁጥር 3 ላይ ያለውን እንመለከታለን፣ እናነባለን። ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የምታየው ነገር ከምታዩት እንዳልሆነ በእምነት እናስተውላለን ይላል። ስለዚህም የምታየው ነገር ከምታዩት እንዳልሆነ በእምነት እናስተውላለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ይሆናል ተብሎ እንደተጻፈ የእስራኤል ቅዱስ እግዚአብሔር በጌታ በኢየሱስ ክርስቶስ ስም ዛሬ ምሽት እያንዳንዳችንን ተናገርን፣ አስተምረን። ክብር በሰማይ ክብር በምድር ላንተ ይሁን በኢየሱስ ክርስቶስ ያና ዘላለም አውስ አሜን። እግዚአብሔር ይባርካችሁ። ይህንን በሌላ ቋንቋ ብናስቀምጥ ይህ የምታየው የምዳሰሰው የምጨበጠው ከጥቃቅን ነገሮች ጀምሮ እስከ ግዙፉ ዩኒቨርስ ድረስ የተፈጠሩት ለአይን የማይታይ መሆኑን ያረጋግጣል። ለአይን የማይታይ ይህን አስደናቂ ዩኒቨርስ መፍጠር የሚችል እግዚአብሔር ብቻ መሆኑን የእግዚአብሔር መንፈስ ያለባቸው ሰዎች በእምነት ያስተውሉታል። በመንፈስ ካልሆነ ሰው ስለ ራሱ ስለ ዩኒቨርሲቲ የሚያስተው የሚያውቁ የሚረዳው የሚያስተውለው ነገር የለውም። ስለሆነ የዓለም መፈጠር ለሚታይ ዓለም እንጂ ለማይታይ መንፈሳዊ ዓለም የመጀመሪያ አይደለም። መጽሐፍ ቅዱስ እንደምነግረን በእግዚአብሔር መመረጣችን መወሰናችን
መበጀታችን መቀደሳችን የሆነው ዓለም ከመፈጠሩ በፊት ነው። ይህንን አስባችሁ ታውቃላችሁ? ኢየሱስ ክርስቶስ በመስቀል ላይ ወጥቶ የተሰቀለውና የሞተ 2000 ዓመት በፊት ነው። ዛሬ አይደለ የሞተልኝ፣ እኔ ከተወለድኩ በኋላ አይደለ የሞተልኝ፣ ገና ሳልወለድ ሞተልኝ። ገና ሳልበድል ምረትን አገኘው። ገና ሳልታመም ተፈወስ። ገና ሳልጠይቅ እግዚአብሔር መልስ ሰጠኝ። አስቡ ይህን። ይሄ ወንጌል ነው። በአንደኛ ጴጥሮስ ምዕራፍ 1 ቁጥር 19 እስከ 20 ድረስ በአዲሱ መደበኛ ትርጉም እንዲህ ይላል፣ ነገር ግን እናንተ የተዋጃችሁት ነውርና እንከን እንደሌለበት በደም በክርስቶስ ክቡር ደም ነው። እርሱ አስቀድሞ የታወቀው ዓለም ከመፈጠሩ በፊት ሲሆን አሁን ግን በመጨረሻው ዘመን ስለ እናንተ ተገለጠ ይላል። እርሱ አስቀድሞ የታወቀው ዓለም ከመፈጠሩ በፊት ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ይላል በዮሐንስ ወንጌል ምዕራፍ 1። ቀድሞ ነው የነበረው ጌታ ኢየሱስ፣ ነገር ግን በመጨረሻ ዘመን ለእኔና ለእናንተ ተብሎ በስጋ ተገለጠ። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ቁጥር 24 ላይ አባት ሆይ ዓለም ሳይፈጠር ስለወደድከኝ ይላል። ዓለም ሳይፈጠር ተወደድኩ አለ ጌታ ኢየሱስ። በእግዚአብሔር ራእይ፣ በእግዚአብሔር ፍቅር፣ በእግዚአብሔር እውነት፣ በእግዚአብሔር መገለጥ የበሰሉ ሰዎች እግዚአብሔር ለሕይወታቸው ያለውን ዓላማ ሲገልጹ ታሪካቸውን ጥሪያቸውን ከማይጸን ይጀምራል። ዛሬ ከዛሬ አይደለም ጀምሩት፣ ጌታን ካገኙ በኋላ አይደለም ጀምሩት፣ ከማይጸን ነው። መዝሙረኛው ዳዊት በምዕራፍ 139 ቁጥር 16 ላይ እንደዚህ አለ፣ ያልተሰራ አካልን አይኖች አዩ፣ የተፈጠሩ ቀኖች ሁሉ አንድ ስንኳ ሳይኖር በመጽሐፍ ተጻፈ። አሜዝን ቃል የሚያስደንቅ ቃል፣ ያልተሰራ አካልን አይኖች አሉ። እኔንና እናንተ ወላጆቻችሁ ወልካም ብሎ ከማይጸን እኛን ከመቀበላቸው ፊት በእግዚአብሔር ላይ በእግዚአብሔር ዘንድ ስማችን ቀኖቻችን ተጽፏል። የሚያስደንቅ ነው። እንደ እግዚአብሔር ነቢዩ ኤርሚያስን በቃሉ ሲናገረው በሆር ሳልሰራ አውቄያለሁ፣ ከማኅፀንም ሳትወጣ ቀድሼያለሁ፣ ለሕዝብም ነቢይ አድርጌያለሁ አለ። እሱ እግዚአብሔር እንዲህ ይላል ብሎ መናገር ከጀመረ አይደለም። ነቢይነቱ የተጀመረው በማኅፀን ውስጥ ነው። ነቢዩ ኢሳይያስ ስለዛ በምናገርበት ጊዜ በምዕራፍ 49 ቁጥር 1 እና 2 ላይ ደሴቶች ሆይ ስሙኝ፣ እናንተም በሩቅ ያላችሁ አሕዛብ አድምጡ፣ እግዚአብሔር ከማኅፀን ጠርቶኛል፣ ከእናቴም ሆድ ጀምሮ ስሜን አንስቷል፣ አፌንም እንደ ተሳለ ሰይፍ አድርጓል እያለ ቀጥላል። ጳውሎስ ይቀጥልና በገላትያ ምዕራፍ 1 ቁጥር 15 ላይ በእናቴ ማኅፀን ሳለሁ የለየኝ በጸጋው የጠራኝ እግዚአብሔር ነው ይላል። እነዚህ ምሳሌዎች የሚያረጋግጡልን የዘላለም እግዚአብሔር ወላጆቻችንን ከሚያውቁም በላይ እኛ ራሳችንን ከምናውቁ በላይ ራሳችን ከምናውቁ በላይ እርሱ እንደሚያውቀን ነው። ስለዚህ ነው ሐዋርያው ጳውሎስ ዓለም ሳይፈጠር በክርስቶስ መረጠን ይላል በኤፌሶን ምዕራፍ 1 ላይ።
ዓለም ሳይፈጠር በክርስቶስ ወሰነን ተበጀን ተቀደስ ተጠራን ይላል። እያንዳንዳችሁ እንዳጋጣሚ የመጣችሁ የሚመስላችሁ ሰዎች ዝምብለን ወላጆቻችን ስለተጋቡ ወላጆቻችን አብሮ ስለተኙ የተወለድን የሚመስላችሁ ይህንን ልባር የዘላለም እግዚአብሔር ገና ወላጆቻችሁ ሳይኖሩ እናንተን ያውቅ ነበር። የእያንዳንዳችሁን እድሜ፣ የእያንዳንዳችሁን ጾታ፣ በጸጉራችሁ ላይ በራሳችሁ ጭንቅላታችሁ ላይ ያለውን ጸጉር አንድ በአንድ በሰውነታችሁ ውስጥ ያሉትን ሴሎች አንድ በአንድ የሚያውቅ እግዚአብሔር አለ። እግዚአብሔር ለዓላማው ፈጠረኝ በሉ። እግዚአብሔር ለዓላማው ፈጠረኝ በሉ። እግዚአብሔር የፈጠረኝ ለዓላማው ነው። እግዚአብሔር የፈጠረኝ ለዓላማው ነው። ወገኖች እኛ ይህንን አናውቀው። አዎ ብዙውን ጊዜ ግራ ይገባናል። ፊታችንን በመስተዋት በምናይበት ጊዜ በአይናችን ፊት ምን እንመስላለን? ዓለም ሳይፈጠር እግዚአብሔር ያየን፣ ዓለም ሳይፈጠር እግዚአብሔር የመረጠን፣ እግዚአብሔር የወደደ የቀደሰን እንመስላለን? አይደለም። እኛ ያየነው ፊት ያን አይመስልም። ምክንያቱም ራሳችንን ያየነው በስጋ አይን ነው፣ በሰው አይን፣ በተለይ ደግሞ በጎረቤት አይን፣ በጎረቤት አይን ራሳችንን ያየን ያ በደል እንደሆነ ታውቃላችሁ። እኔ እንደ ጎረቤቴ አይደለሁም። እንደ እነሱ ለእነሱ ተሳካላቸው ለእኔ አልተሳካልኝ፣ ለእነሱ ሆነላቸው ለእኔ አልሆነልኝ። ጎረቤት እኛ በቤተ ክርስቲያን ውስጥ ሆነን የታሰርነው በማን እንደሆነ ታውቃላችሁ? በጎረቤቶቻችን። ለጎረቤቶቻችን እንለብሳለን፣ ለጎረቤቶቻችን እናጌጣለን። ለጎረቤቶቻችን ሁሉን ነገር የምናደርገው ጎረቤቶቻችንን ለማስደሰት ነው። ታውቃላችሁ ይህንን። እግዚአብሔር ግን ወገኖች ያደረገንን አላወቅንም። ራሳችን በጌታ በኢየሱስ ምርጫ አላየንም። ጌታ ኢየሱስ በጌታ በኢየሱስ ስጦታ፣ በጌታ በኢየሱስ ጸጋ፣ በጌታ በኢየሱስ ሐሳብ ራሳችንን አላየንም። ስለሆነም በዓለም ክስ፣ በሰይጣን ክስ፣ በሁኔታ ክስ፣ በህልና ክስ፣ በማንነታችን ክስ እንማቀቃለን። ብዙዎች ሰዎች ዛሬ በክስ ውስጥ ይኖራሉ። ክርስቲያኖች ዓለም ማተውት ክስ ምን እንደሆነ ማውቁ፣ ምክንያቱም ስለበዛባቸው እርግፍ አድርጎት ይተዋል። ተከሰስኩ የሚል ዓለማዊ ታውቃላችሁ? ምን ይከሰሳል? ወደኩ የሚል ዓለማዊ ታውቃላችሁ? የት ወድቃል? ኦልሬዲ ወድቋል። መውደቅና መነሳት ምን እንደሆነ ያውቁ እና ስለዚህ ወገኖቼ እግዚአብሔር እኔንና እናንተን መረጠን። በዓለም ክስ እኛ ግን በዓለም በሰይጣን ክስ በሁኔታ ክስ እንዲህ አልሆነልኝም፣ እንዲህ አልመጣልኝም፣ እንዲህ አልገባል ምናምን እያለ በክስ እግዚአብሔር እንደወደደን እንረሳለን። እግዚአብሔር ቀደም ብሎ እንደፈጠረን እንረሳለን። ብዙም ጊዜ እኔ የምናገረው አንድ ነገር አለ። እዚህም ቦታ ብዙ ጊዜ በመጣው ቁጥር የተናገርኩ ይመስለኛል። ሳይንቲስቶች ምን ይላሉ አሁን ዓለም ከተፈጠረች እስከ አለፈው ዓመት የነበረው ምንድን ነው? መሬት ከተፈጠረች 14 ቢሊዮን ዓመት ሆኗታል። አንዳንድ ክርስቲያኖች ውይ 7000 ዓመት አይደለም እንዴት እንደዚህ ይሆናል ብሎ ግራ ይጋቡበታል። እኔ ግን እነሱ እድሜውን ሲጨምሩ፣ የመሬቱን እድሜ ሲጨምሩ፣ እየጨመሩ ሲሄዱ ደስ እያለኝ ይሄዳል። እና ከአስራ አራት ደግሞ አንዱ መጥቶ አንዱ ሰካራም ሳይንቲስት 20 ቢሊዮን ሊል ይችላል። እኔ ደግሞ ደስ ይለኛል። ለምን ሰማይና ምድር ከመፈጠራቸው በፊት አምላኬ እኔን ያውቀኝ ነበር። ምን ያህል ታላቅ
ምን ያህል በሱ አይን ክብር አገኘች ነው ከአስራ አራት ቢሊዮን አመት ጌታ በዝበ የሚያውቀት አስቡ አስቡ። በእያንዳንዳችሁ ህይወት ላይ እግዚአብሔር አላማ አለ። በእያንዳንዳችሁ ኑሮ ላይ እግዚአብሔር አላማ አለ። ስለዚህ እግዚአብሔር አውቋቸዋል። ሰዎች አይወዱኝም፣ ሰዎች ባይወዷችሁ ስራ ቀረላችሁ እንጂ ምን ማሉ ናቸው? ቱ ቢ ኦነስት፣ አዎ ስራ ቀረላችሁ። ምንም ነገር ግን ለዘላለም ዘላለም የተወደዳችሁ እንደሆናችሁ እንድታውቁ ይፈልጋል። ምክንያቱም እኔ አይደለም ያልኩት ጌታ ነው ያለው። ሳበቤት እኔ መወደደ ጌታ እኔ በማወቁ አሁን ምንም በዓለም ሚዲያ ውስጥ አይደለንም ብዙም አይማንም ብዙም ሰው አያውቀን። ነገር ግን ሰማይና ምድርን የፈጠረ እግዚአብሔር እኔንና እናንተን ሲያውቀን ድንቅ አይደለ? ድንቅ ነው የምትሉ ይልል በሉልን። አያችሁ ይህንን ስለምንረሳ ምን መሰላችሁ? ከሳሹ መጣና ምን ይላል? እግዚአብሔር ወዶህ ነበር፣ መርጦ ነበር፣ ቀድሶ ነበር። ዛሬ ግን ፈተናን ተመልከት። እግዚአብሔር ወድ እንደሆ ህይወቴን ተመልከት፣ ድካሜን ተመልከት፣ ውርቀቴን ተመልከት ይላጠላል። ወገኖች ከእነዚህ አይነት ክስ በኋላ ወደ መስተዋት የሚሄድ ሰው የሚያየው እግዚአብሔር የተቆጣውን ሰው ነው። እግዚአብሔር አልተቆጣኝም፣ እግዚአብሔር አልተቆጣኝም በሉ እስኪ። እግዚአብሔር አልተቆጣኝም በሉ። እግዚአብሔር ወዶናል። እንደ ወደድን ቅድም የተነገረ ወንድማችን በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ያለው ነገር የዘላለም ቃል ኪዳን አድርጎ ሰጠን። በእግዚአብሔር ፊት ተወድጃለሁ በሉ እስኪ። እናንተ ራሳችሁን በመስተዋት ውስጥ በምታዩበት ጊዜ እኔ እኮ በጌታ የተወደድኩ ሰው ነኝ በሉ። ለራሳችሁ ሰዎች መጥተው እንዲነግሯችሁ አትጠብቁ፣ እናንተ ራሳችሁ ተናገሩ። አዎ እናንተ ራሳችሁ ተናገሩ። እግዚአብሔር በሕይወቴ ዓላማ አለው፣ እኔ በእግዚአብሔር የተወደድኩ ሰው ነኝ፣ ለእግዚአብሔር ክብር ይኖራለሁ፣ የእግዚአብሔር ክብር በሕይወቴ ላይ ይገለጣል ብለን ወገኖች በራሳችንም ላይ በዓለምም ላይ እናውጃለን። እኔ ጎረቤት በምለው አልኖር፣ ጎረቤት ምን እንደምልም አላገ። የምኖርባቸው ጎረቤቶች አይሁዶች ናቸው እና በጣም በጸጥታ ዓለም ውስጥ ነው የምኖረው። አሁን ለምሳሌ አርብ እንደ ዛሬ ማታ እንደ ቅዳሜ መኪና ድምፅ አይሰማ፣ ሙዚቃ አይሰማ፣ ምንም አይሰማ። በቃ አለም ጸጥ ብሎ በእግር ነው የሚሄዱት ወደ እንትናቸው ወደሚያመልኩበት። እና ስለ እኔ ምን እንደሚያስቡ አላውቅም። አንድ ቀንም ደግሞ አሳስቦኛ አቅም ስለ እኔ ምን እንደሚያስቡ፣ ምክንያቱም በማዕከላችሁ ያለው ጥቁር እኔ ብቻ እኔ አይደለም ጥቁር ያልኩ እነሱ አላለም እኔ ነኝ ያልኩ። እና ምን እንደምለው አላውቅም። ዋይ ዱ አይ ኬር ዋት ዴይ ሴይ? ምንም የሚያገባ ይሄ ምንም ሳስበው ይሄ ነገር ጌታዬን እያመሰግነው ሲያስፈልገኝ እልል እያለ ሲያስፈልገኝ ይሄ ሾፋሪን እየነፋ በቤቴ ውስጥ እንደፈለኩ ኖራል። እንደፈለኩ በጎረቤት መመዘን ከጀመራችሁ አልቅላል። አዎ ኖ የሚበሉት ይሄ ዓለም እና እናንተ እግዚአብሔር እያንዳንዳችሁ ወዷችኋል። እያንዳንዳችሁ በጌታ ፊት በጣም የተወደዳችሁ ናችሁ። የተወደድንን ወገኖች ዓለም ሳይፈጠር እግዚአብሔር ከወደደን እግዚአብሔር ከመረጠን መመረጣችን እኛ ከምናደርገው ወይም ከምናደርገው ወይም ከማናደርገው ጋር ግንኙነት የለውም።
አንተ ተወደድከው ስለምታደርገው ነገር አይደለም። አንቺ ተወደድሽው ስለምታደርጊው ነገር አይደለም። ከዛ ጋር ግንኙነት የለውም። እግዚአብሔር ፍቅር። እግዚአብሔር ዓለምን የወደደው ከስራው የተነሳ አይደለም። ሰውን የወደደው ሰው የስራ ሰው ስራ መልካም ስለሆነ አይደለም። እግዚአብሔር ለኛ ያለውን ፍቅር እኛ ከምናደርገው ወይም ከማናደርገው ጋር ግንኙነት የለውም። በብሉይ ኪዳን ግንኙነት ነበረው፣ በአዲስ ኪዳን ግን ግንኙነት የለውም። እግዚአብሔር ስለ መልካም ስራችን አይወደን። እግዚአብሔር ስለ ክፉ ስራችን አይጠላን። እንድታስቡት እፈልጋለሁ። በሮሜ መልእክት ምዕራፍ 5:8 ላይ ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለእኛ ያለው የራሱን ፍቅር ያስረዳለን። መቼ ነው የሞተው? ገና ኃጢአተኞች ሳለን። የወደደኝ መቼ ነው? ገና ኃጢአተኛ እያለሁ። ገና ኃጢአተኛ እያለሁ ከወደደኝ እሱ ይጠላኝ ዘንድ ምን ማድረግ ነው ያለ? ምን ማድረግ ነው የምችለው? ምንም። ምክንያቱም ገና ኃጢአተኛ እያለሁ ነው የወደደኝ። አያችሁ፣ ይህን ልባል። አዎ፣ ስለዚህ ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷል። ለኃጢአተኛ ነው ሞቴ ማለት ነው። እግዚአብሔር ለኛ ያለው ፍቅር ከኛ ህይወት ጋር ከኛ ስራ ጋር የተገናኘ አይደለም። እግዚአብሔር በህይወታችን ዘመን ሁሉ የምናልፍበትን ፈተና፣ የምናልፍበትን ኃጢአት፣ ድካም፣ ጥያቄ፣ ውጣ ውረድ እያወቀ ወደደን። ፈተና፣ ኃጢአት፣ ድካም፣ ስንፍና የእግዚአብሔርን ፍቅር የሚያስቀር ከሆነ ወንጌል የለም ማለት ነው። ወንጌል ምንድን ነው? ዓለምን መውደድ ነው። ዓለም እኮ የመጨረሻ በደለኛ፣ ኃጢአተኛ፣ ነፍሰ ገዳይ የሆነ በቃ ሁሉ ነገር ቆሻሻ ነገር፣ ሴጣን የነገሰባት ነው። እግዚአብሔር ግን እሷ ወደደ ታደርጋለ። እግዚአብሔር እንደዚህ አድርጎ ወደደን። ጌታ ኢየሱስ እንደዚህ አድርጎ ወደደን። የሰው ፍቅር ምክንያት አለ። እግዚአብሔር ፍቅር ምክንያት የለውም። እግዚአብሔር ፍቅር ምክንያት የለውም። በሉ እስኪ እንደገና፣ እግዚአብሔር ፍቅር ምክንያት የለውም። የሰው ፍቅር ምክንያት አለ። ሰው አንዱ ሌላውን የሚወደው ወይም ከቁመናው የተነሳ ወይም ከገንዘቡ የተነሳ ወይም ከዘሩ የተነሳ ወይም ከኑሮ የተነሳ ከደረጃው የተነሳ ይሆናል። አንድ ነገር አለ፣ አንድ ሌበል የምናደርገው። ስለዚህ ነው ሰዎችን የሚወዳል። አንድ ነገር አለ። ያለ ምክንያት አይደለም ባለቤቴን የወደድከዋት። አንድ ነገር አለ። ሷም የወደደችኝ ዝም ብላ አይደለም። አንድ ነገር መኖር አለበት። ስጋ ለባሽ እንደዛ ነው። ነገር ግን ያ ፍቅር ወገኖች በሁኔታ ላይ የተመሰረተ ስለሆነ ያ ሁኔታ ሳይሳካ በሚቀርበት ጊዜ ያ ፍቅር ጥያቄ ውስጥ ይገባል። ጥያቄ ውስጥ ለምን እንደዚህ ቢሮ እንዴ? እኔ ድሮ እንደዚህ የወደድኩት አንድ ጊዜ አንድ ትሂት ዛሬ አንድ ቤተሰብ ሳስታርቅ በቃ በጣም በጣም ይወደኝ ነበር አለች። በኋላ ግን በሚያደርገው ነገር ሁሉ እኔ ልማበሳጨት ነው የምፈልገው አለች። ምንድን ነው የሚያደርገው? ዶሮ ቀጥ ብሎ ይሄዳል። አሁን እኔን ለማበሳጨት እግሩን እንደዚህ አድርጎ ነው የሚሄደው አላት። የማይሆን ክስ እኮ ነው፣ የሴጣን ክስ። አሁን ቶ ቢሆን እሷን ለማበሳጨት እንደዚህ ብሎ ይሄዳል ሰውዬው።
መስሯታል። ለምን? ምክንያት አለው የወደደችበት። አያችሁ፣ የእግዚአብሔር ፍቅር ግን ደከማችሁ፣ ወደቃችሁ፣ ሰነፋችሁ፣ አላነበባችሁም፣ እንዲህ አላደረጋችሁም በሚል ላይ የተመሰረተ አይደለም። ገና ኃጢአተኞች እያለን ነው ክርስቶስ የሞተልን። ገና ምንም ሳናቅ፣ ስለ እግዚአብሔርም ሳናቅ፣ መጸለይ ምን እንደሆነ ሳናቅ፣ ክርስቶስ ኢየሱስ ወዶ በእኔ ፍቅር ወደ መስቀል ሄደ። ምን ታደርጋላችሁ? አሁን እሱን ለመውደድ እሱ እንዲወደኝ የማደርገው ነገር የለም። እንዲጠላኝ የሚያስችል ነገር በሕይወቴ አይሆንም። ምክንያቱም እሱ ለዘላለም እስከ ዘላለም ጌታ ነውና ነው። ዓለሙን እንድወደዋልና ይህ የእግዚአብሔር ፍቅር ለዓለም የሚገባ ሆኖ አይደለም። እንዲሁ ወደደን፣ እንዲሁ አዳነን። ይህ የእግዚአብሔር ወንጌል ለፍጥረታዊ ሰው አይገባም። ምክንያቱም በዮሐንስ ወንጌል ምዕራፍ 3 16 ላይ የተገለጠው የእግዚአብሔር ፍቅር ተቀባይነት፣ አሰራር፣ አስተሳሰብ ከዓለም ፍቅር ተቀባይነት፣ አስተሳሰብ ፍጹም ተቃራኒ ስለሆነ ነው። የዓለም አሰራር በሙሉ ፐርፎርማንስ ቤዝድ ነው። በቃ አንድን ሰው ትወዱ ዘንድ እንደምትፈልጉት መሆን አለበት። ያለበለዚያ አበቃ ያ ሰው። ፐርፎርማንስ ቤዝድ ነው የዓለም ፍቅር፣ የሰው ፍቅር። የእግዚአብሔር ፍቅር ግን እዛ ላይ ያለ ምንም ሳያይ የሚወድ አምላክ አንኮንዲሽናል ነው። አያችሁ፣ ጸጋው በእምነት አድኗችኋልና ይህ የእግዚአብሔር ስጦታ እንጂ ከእናንተ አይደለም። ማንም እንዳይመካ ከስራ አይደለም። አከተመ እግዚአብሔር። ስለዚህ ነው የምወደኝ። እጾማለሁ፣ እጸልያለሁ፣ ምናምን እጾማ መጾም መጸለይ እኔ እደግፋለሁ። እጾማለሁ፣ እጸልያለሁ፣ እኔም ራስ ነገር ግን እግዚአብሔር እንዲወደኝ አላደርግም። እግዚአብሔር እኮ ቀደም ብሎ ነው የወደደኝ። ታዲያ ለምንድን ነው የምጾመው የምጸልየው? ይሄን ፍቅር ለመረዳት ነው። እኔ ራሴ እንድረዳው እንጂ እሱ እንዲወደኝ አይደል። አንዳንድ ጊዜ ከአእምሮ በላይ ይሆናል የእሱ ፍቅር እና ስለዚህ እንዴት ልረዳ? ጌታው እባክህ እርዳኝ ብዬ ስጋዬን የምጎስምበት ጊዜ አለ። የምመካ እግዚአብሔር እንዲሁ በነፃ ያደረገለትን በማወቁና በማስተዋሉ በአምላኩ ይመካ ይላል። ሰው በጌታ በኢየሱስ ክርስቶስ አምኖ ዳግመኛ በመንፈስ ቅዱስ ከተወለደ ለዘላለም በመንፈሱ ተቀደሰ። ጌታ ኢየሱስን መቀበል ማለት ምን ማለት ነው? ጌታ ኢየሱስን መቀበል ማለት የዘላለምን ቅድስና ተቀበልኩ ማለት ነው። ታሪክ፣ ቴዎሎጂ፣ አምልኮ ይሄ ተቀበልኩ ማለት አይደለም። ከታሪክ ጋር ከዓለም ጋር በምድር ላይ ካለው ጋር ምንም ግንኙነት የለው። የዘለዓለምን ቅድስና ነው የተቀበሉት። የዘለዓለምን ሕይወት ነው የተቀበሉት። የዘለዓለምን ምሕረት ነው የተቀበልኩት። የዘለዓለምን ስጦታ ነው የተቀበልኩት። የዘለዓለምን ምሕረትና የዘለዓለምን መንገድ ነው የተቀበልኩት። ስለዚህ እኔ የዳንኩት በራሴ ቅድስና ሳይሆን በክርስቶስ ኢየሱስ ቅድስና። ሰው የሚድነው በራሱ ቅድስና ሳይሆን በክርስቶስ ኢየሱስ ቅድስና ነው። ይህንን ልባር ብዙም ጊዜ ሰዎች ስለሚጾሙ ስለሚጸልዩ በቃ ጫካ ገብቶ እንደዚህ አድርገው ገዳም ገብቶ ምናምን በቃ ይቀደሳል ምናምን ምናምን ይላል። ዳዳዝ ወር አይሰራም፣ እንደዚያ አይሰራም። እና ስለዚህ ጌታ ኢየሱስን መቀበል ማለት
የዘል ዓለማዊ የሆነው እውነት የሆነው ቅዱስ የሆነው ውስጤ ገባ። ክብር ለዘል ዓለም እስከ ዘላለም ለእግዚአብሔር ነው። ክብር ለዘል ዓለም እስከ ዘላለም ለእግዚአብሔር ነው። ሱኖ ምስጢር፣ ይሄ ምስጢር ለሰዎች ካልገባ በስተቀር ቤተክርስቲያን መሄድ ምን ማድረግ የቄስ ልጅ መሆን የእንትን ልጅ መሆን የጳጳስ ልጅ መሆን ቦታ የሉ። You have to be born again. You have to be born from heaven. የእግዚአብሔር መንፈስ ዘላለማዊ የእግዚአብሔር መንፈስ መጥቶ በውስጣችን ገብቶ የእኛ ማንነት መረከብ አለበት። በዚያን ጊዜ አይናችን ይከፈታል። አይኔን የምከፍት መዳን ሰው በጌታ በኢየሱስ ክርስቶስ አምኖ ዳግመኛ በመንፈስ ቅዱስ ከተወለደ ለዘላለም በመንፈሱ ተቀደሰ የእግዚአብሔር ልጅ ሆነ ማለት የዘላለም ትንሣኤ አገኘ፣ የዘላለም መንግሥት ወረሰ። ስለሆነም ዳግመኛ የተወለደ ክርስቲያን በመንፈሱ ኃጢአት የለበትም። ይህን ልብ አድርጋችሁ ማናችሁ በመንፈሳችሁ ተፈትናችሁ አታውቁም። እዚህ ቤት ማናችሁም እናንፈተን። በመንፈሳችን ሁልጊዜ የምንመኘው ትልቁ ምኞት ምንድን ነው? እግዚአብሔርን መከተል፣ እግዚአብሔርን ማምለክ፣ እግዚአብሔርን መውደድ፣ እግዚአብሔርን ማገልገል ነው። በውስጣችን ያለው ፈተና የለም። በመንፈሳችን ፈተና ያለው በስጋችን። ይህን መለየት ማወቅ አለብን። ክርስቲያን በመንፈሱ አይፈተንም። ክርስቲያን የሚፈተነው በስጋ ነው እና ስለዚህ በዚህ ምክንያት የእግዚአብሔርን ስጦታ የእግዚአብሔርን ፍቅር የእግዚአብሔርን ምሕረት ማንም ሊወስድብን በማይችል መልኩ ጌታ ኢየሱስ በውስጣችን ገባ። የእኔና የእናንተ የአዳም ሁኔታ የሚለያይበት ምክንያት አለ። አዳምና ሔዋንን በገነት ውስጥ አስቀመጣቸውና ተፈተኑ። ከዛ በኋላ ተፈተኑና ምን አደረጉ? እግዚአብሔር አታድርጉ ያለውን አደረጉ፣ ወደቁ። ስለዚህ ኃጢአት ምን አደረጋቸው? ከገነት ውስጥ አወጣቸውና ውጭ ጣላቸው። እግዚአብሔር በምንም አይነት ሰይጣን ይህንን አይነት ነገር እንዳያደርግ ምን አደረገ? ልጁን ላከ። ኢየሱስ ክርስቶስ መጣ። ኢየሱስ ክርስቶስ መጣና እኔንና እናንተን በገነት ውስጥ አላስቀመጠን። ኢየሱስ ክርስቶስ መጣና በእኛ ውስጥ ዘው ብሎ ገባ። ሰይጣን ምን ያርጎ ያወጣው? በምን ፈተና በምን ሁኔታ በእኔ ውስጥ ገብቶ የነገሰውን ጌታ ያው አዳምንና ሔዋንን ከገነት አወጣቸው። ቶሎሳን ግን ለዘላለም መንካት አይችልም። አሜን። ኢየሱስ ክርስቶስ ለዘላለም ጌታ። አሜን። ኢየሱስ ክርስቶስ ጌታ። ወገኖቼ እግዚአብሔር እጅግ አስደናቂ እግዚአብሔር እግዚአብሔር መንፈስ ነው ይላል አለ ጌታ ኢየሱስ። የሚሰግዱለትም በመንፈስና በእውነት ነው አለ። በእውነት ካገኙት በእውነት ከቀመሱት በመንፈስ መስገድ፣ በመንፈስ መከተል፣ በመንፈስ ማገልገል። ስለሆነም ሰው በስጋው እግዚአብሔርን ማምለክ አይችልም። ስጋ ሰው እግዚአብሔርን ማምለክ የሚችለው ሰማያዊውን ስራ በምድር ላይ በሰው ስጋ፣ በሰው እውቀት፣ በሰው ትምህርት፣ በሰው ስልጣኔ መስራት አንችልም። ብዙ ዲፕሎማ የሰበሰቡ ብዙ ዲግሪ ያላቸው ብዙ ስም ያላቸው በጣም የምደነቁ ብዙዎች አሉ። ነገር ግን
ያ ነገር ትምርታቸው ጥሩ ነው፣ ነገር ግን እግዚአብሔር ማገልገል አይችሉም። በምድራዊ ነገር ሰማያዊን እግዚአብሔር ማገልገል አይቻልም። እግዚአብሔርን ማገልገል የሚቻለው በመንፈስ ብቻ ነው፣ በእውነት ብቻ ነው። ያ ደግሞ መንፈስ ቅዱስ የሚገልጥልን ነው። ሰው በእግዚአብሔር መልክና ምሳሌ ተፈጥሯል በምንልበት ጊዜ ሰው እግዚአብሔር እንደኛ አፍንጫ አለው፣ አይን አለው፣ ጆሮ አለው፣ ምናምን አለው ማለታችን አይደለም። እግዚአብሔር መንፈስ ነው። ለመንፈስ መልክ ልንሰጠው አንችልም። ምን እንድመስል ልንናገር አንችልም አንችልም። የመንፈስን የነፍስን የስጋ ልዩነት እኔና እናንተ በሚገባ ማወቅ አለብን። ያለበለዚያ የመዳናችን ትርጉም አይገባን አይገባን። ሰው መንፈስ ከሌለው ሰው አይባል፣ ነፍስ ከሌለው ሰው አይባል፣ ስጋ ከሌለው ሰው አይባል። እዛ ቅዱስ እንደሱ ነው። ስለዚህ እነዚህን ነገሮች ተሰሎንቄ ምዕራፍ አምስት ላይ በምናየበት ጊዜ ሶስቱም እንድህ ቀደሱ ጌታ ይላል። መንፈስ የምቀደሰው ጌታ ስናገኝ ነው። ነፍስና ስጋ የምቀደሰው በእግዚአብሔር ቃል፣ የእግዚአብሔርን ቃል በማንበብ በእግዚአብሔር ቃል በመኖር ነው። በአንድ ጊዜ አይቀደስም መንፈስ። በአንድ ጊዜ ጌታ ኢየሱስ በውስጤ በገባ ቀን ተቀደስኩኝ። ለዘላለም ጌታ ቀደሰኝ። በቃ ሁለተኛ ዳግመኛ መወለድ የለም። አንዴ ተወለድኩ በመንፈስ። ያ የተወለድኩት የእግዚአብሔር ልጅ አደረገኝ፣ ወራሽ አደረገኝ። ለዘላለም ዘላለም ከዛ የሚያወጣኝ የለም። ነገር ግን በስጋዬና በአእምሮዬ ዳግመኛ ስላልተወለድኩ አሁንም ድካም አለብኝ፣ ፈተና አለ። ስለዚህ ነው መጽሐፍ ቅዱስን የማነበው፣ ስለዚህ ነው ጾም የሚጸልየው፣ ስለዚህ ነው የሚተጋው። ምክንያቱም ማደግ በዚህ ምድር ላይ ያለ ምንም ቢጸል ምንም ቢሆን መቶ በመቶ በስጋው ንጹሕ ሆኖ ከዚህ ዓለም የሚሞት የለም። እናድግበታል፣ እናድጋለን። በእድሜ እያደግኩ ነው። በእድሜ በቃ እንትን እየወቅኩ ነው። አይ አም ኢን ዘ ላስት ፌዝ ኦፍ ማይ ላይፍ። ከዚህ በኋላ አድጋለሁ ብዬ የማስበው ነገር የለኝ። ነገር ግን ታውቃላችሁ፣ ውስጤ አንድ እያደገ ያለ ነገር አለ። በስጋዬ ግን በየቀኑ ድካም እየተሰማኝ ይሄዳል። ምንድን ነው እሱ? ስጋ ሁል ጊዜ ስጋ ነው። ስጋ ስጋ ነው። በሉ እስኪ በሉ እኮ ምን ጥያቄ ያለው? በሉ ምን ጥያቄ ያለው? ስጋ ስጋ ነው። ስጋም በምንም አይነት እናንተ ልትገዙት አትችሉም። እግዚአብሔር መንፈስ በውስጣችን ገብቶ መንፈሳችንን ነፍሳችንን ተቆጣጥሮ ከዚያ በኋላ ካላንበረከከ በስተቀር ስጋ ስጋ ነው። የእስራኤል አምላክ እግዚአብሔር እና ስጋ እስከሚሞት ድረስ ይነጻል ብሎ የምናገር ሰው ራሱ ምንም የሆነ መጽሐፍ ቅዱስ አልገባውም ማለት ነው። መጠንቀቅ ማደግ የሚያስፈልገው ስለዚህ ነው። ሰው ለመዳን አይደለም የሚጾመውና የሚጸልየው። ለመዳንማ በጾምና በጸሎት መዳን የሚቻል ከሆነ ኢየሱስ ክርስቶስ መምጣት አያስፈልገውም ነበር። ሰው የሚጾመውና የሚጸልየው ስለ ዳኔ ነው፣ የእግዚአብሔር ምሕረት ስላገኘ ነው። ገና ኃጢአተኛ እያለ እግዚአብሔር ወደደው፣ ልጁን ላክልን። በመንፈስ ቅዱስ የክርስቶስ ኢየሱስ ጽድቅ የክርስቶስ ኢየሱስ ቅድስና በውስጡ ገባ። አሁን የክርስቶስ ኢየሱስን ጽድቅና ቅድስና ለመረዳት እንጾማለን፣ እንጸልያለን፣ እናመልካለን፣ መጽሐፍ ቅዱስ እናነባለን፣ እናጠናለን፣ እንተጋለን። ያ ለምንድን ነው? የተሰጠንን እንቁ ለማወቅ
ገባችሁ? ገባችሁ ያስፈልጋል። You better understand it. ያለ ባለዛ ያ ሁሉ ጊዜ በጥያቄ ኖራለን። ወገኖቼ እኛ በክርስቶስ ኢየሱስ ከእግዚአብሔር አንጻ ለዘላለም የተቀደስ ልጆቹ ነን። አሜን። ምንም እዳ የለብኝም በሉ እስኪ። የክሬዲት ካርድ እዳ ሊኖርባችሁ ይችላል። ነገር ግን እግዚአብሔር መንግስት እንዳትወርሱ የሚያደርጋችሁ ማንኛውም አይነት እዳ በክርስቶስ ኢየሱስ መስቀል ላይ ተሰቀለ። አሜን። ጌታ ኢየሱስን የምታውቁ የተቀበላችሁ you are done, you are finished, you are ready. አሜን። ብቻ ነው ቀራችሁ። ለቴዱ ልጸልይላችሁ ነው። አላደርግም ዛሬ ምክንያቱም ትታችሁኝ ስለምትሄዱ። የዘላለም ቅድስና በክርስቶስ ኢየሱስ ጸጋና መንፈስ በውስጣችን ገብቷል። አረም ለዘላለም አረም የሚያሳርፍ ነው። ሐዋርያው ጳውሎስ መልእክቶቹን ለሮሜ ሰዎች፣ ለቆሮንቶስ ሰዎች፣ ለኤፌሶን ሰዎች፣ ለፊልጵስዩስ ሰዎች፣ ለኮሎሳይ ሰዎች ዝጽፍ ኃጢአት እንደማያደርጉ ፈተና እንደሌለባቸው አድርጎ ቅዱሳን ብሎ ነው የሚጠራቸው። እነዚህ ሰዎች በብዙ መከራ ነው፣ ነገር ግን ቅዱሳን ብሎ ነው የሚጠራቸው። በክርስቶስ ኢየሱስ ተቀድሳችኋል። በክርስቶስ ኢየሱስ ተወዳችኋል። በክርስቶስ ኢየሱስ የዘላለም ልጆቹ ናችሁ። ምንም የምትጨምሩበት ምንም የምትቀንሱት ነገር የለም። ምንም የምትጨምሩት ነገር ኦልሬዲ እግዚአብሔር በክርስቶስ ኢየሱስ ተቀበለን፣ የመንግስቱ ወራሾች አደረገን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ። ስለዚህ በቤት ውስጥ በምትኖሩበት ጊዜ ወገኖች፣ በመሰጠት የምንኖረው አንድ የወደደን ስላለ ስለምና ወደደን። በቃ ተወደድኩ፣ ተወደድኩ፣ ስለተወደድኩ እሱ ስለወደደኝ ምን እያደረግኩ ሄዳለሁ? እሱን ከፍ እያደረግኩ እኔ ዝቅ እያለ እሱ እየጨመረ እኔ እያነሱ በዚህ ምድር ላይ እንኖራለን። እናንተም ደግሞ እግዚአብሔር ስራ፣ ብዙ ስራ በፊታችሁ አለ። እግዚአብሔርን ስራ ለመስራት እግዚአብሔር ለ15 ዓመት ተጠበቃችሁ፣ ረዳችሁ፣ አሳደጋችሁ። አሁን ደግሞ በሚቀጥሉት 15 ዓመታት አቤት መነሶታን ትወርሳላችሁ። አሜን። ሞገስ ነው። ምን መሰላችሁ? ሌላ ቀርቶ ሶማሌውን ህዝብ ብቻ ብትወርሱ አይበቃችሁ? ይሄ የፈረንጁን ተው፣ የኮሪያውን፣ የስፓኒሹን፣ የምናምኑን ተው ግና እነዚያም ብቻ እስኪ አምጧቸውና ይሄ 5 አይነት ቤት ብትሰሩ አይበቃቸው። የእግዚአብሔር ክብር በእናንተ ላይ ይምጣ። የእግዚአብሔር ክብር በላያችሁ ላይ ይገለጥ። የእግዚአብሔር ስራ በእናንተ ላይ ይሁን። እግዚአብሔር ያሳድጋችሁ። እግዚአብሔር ይምራችሁ። በቅድስናው እደጉ። በማስተዋል እደጉ። በማወቅ እደጉ። በመጽናት እደጉ። በመስጠት እደጉ። በመቀበል እደጉ። የእስራኤል ቅዱስ እግዚአብሔር ያሳድጋችሁ። ክብር በሰማይ ክብር በምድር ለእግዚአብሔር ይሁን። አሜን አሜን። ሁላችሁ ብድግ እንላለን። ሁላችሁ ብድግ እንላለን። ሃሌሉያ። ክብር ለዘላለም እስከ ዘላለም። ፈቃዳችሁ ከሆነ እኔ የምጸልየው ትጸልያላችሁ። የሰራዊት ጌታ እግዚአብሔር ያለ ምክንያት ስለወደድከኝ፣ ያለ ምክንያት ልጅ ስላደረግከኝ፣
አመሰግናለሁ በሕይወቴ ዘመን ሁሉ ይህንን ፍቅር አረሳው እግዚአብሔር ሆይ እገዛልኝ ዘንድ ለዚህ ፍቅር እኖር ዘንድ ስጋዬን የምገዛበትን ስጋዬን የምጎስምበትን ጸጋዬን አብዛል እግዚአብሔር ሆይ ባለፉት 15 ዓመታት በዚህ ጉባኤ ስላደረግከው ሁሉ እናመሰግናለን። ስለነበረው ውጣውረድ ስለነበረው ጥያቄ ያ ሁሉ አልፎ ዛሬ አለን በሕይወት ወደፊትም እንሄዳለን። ክብር ለአንተ እንሰጣለን። ክብር በሰማይ ክብር በምድር አሁንም እስከ ዘላለም ለአንተ ይሁን በክርስቶስ ኢየሱስ ስም። ክብር ይሰጥ ለጌታ። ክብር ለእግዚአብሔር ይሁን። እግዚአብሔር ይባርካችሁ። በጣም በጣም ነው የምወዳችሁ። ዘር ማንዘራችሁ ይወዳለሁ። ስታገኙዋቸው ሁላችሁንም ሰላም በሉልኝ።